ከመንገድ ተሰብስቦ ነው የገቡት። ኢህአዴግ እዚያ ውስጥ ሲገባ አይ ይህም ያው ነው እንደገና ንጉሱ እንደዚያ አበላሹ፣ ደርግ እንደዚያ አንድ ትውልድ ላይ ተጨማልቆ ሄደ፣ ኢህአዴግም አንድ ትውልድ ላይ ተጨማልቆ ሊሄድ መዘጋጀቱን እዛ ላይ ስለተረዳው ስለተረዳን እኔ ብቻ አይደለሁ ከኢህአዴግ መራቅ ጀመር። የኦነግ አባል ሆኖ ነበር ያኔ እርሱ? እኔ የኦነግ ምንጊዜም ቢሆን የኦነግ አባል አልነበርኩም። የኦነግ መስመርም ደግፌ አላውቅም። ይህ ድሮንም ቢሆን በሰፊ ኢትዮጵያ ውስጥ የኦሮሞ ህዝብ መብት ይከበር ነው፣ ድሮንም ቢሆን ማለት ነው። ኦነግ የዚያን ጊዜ እንግዲህ በበላይነት የሚገፋው ይሄ መገንጠሉ ጥያቄ ስለነበር የኦሮሞ ህዝብ እኔ ለመገንጠል ምቹ ህዝብ ነው የሚል እንትን አልነበረኝ። በጂኦግራፊም በታሪክም በብዛትም ኢትዮጵያ የሚባለውን ሰፊ የፖለቲካ ግዛት ውስጥ ሀገር ውስጥ በራሱ ቁመት ፖለቲካ ውስጥ ተሳትፎ ቢያደርግ ለዲሞክራሲ የሚደረገውንም ትግል ለብዙሀን ህዝብ በዛ ውስጥ በስፋት ቢሳተፍ ለኦሮሞ ህዝብም ለተቀረው ኢትዮጵያ ህዝብም የተሻለ ይጠቅማል የሚል የዛን ጊዜም ነበር። ዞሮ ዞሮ የሜሶን ከሞላ ጎደል የሜሶን መስመር እሱ ነበር። በሜሶን ስር የዛን ጊዜ የኦሮሞ ብሔረሰብ ዲሞክራሲያዊ ንቅናቄ ኦብድን የሚባል ፈጥረንም ስንቀሳቀስ ነበር። በዛን ጊዜም የዛ ድርጅት የስራ አስፈጻሚ ኮሚቴ አባል ነበር። አላማው ምን ነበር ድርጅቱ ኦብድን? በግልጽ ቋንቋ ኦብድን የምንለው ዲሞክራሲ ኢትዮጵያ በዲሞክራሲያዊ ስርዓት ወይም በዲሞክራሲያዊ መንገድ እንደገና ትዋቀር ነው። የሁሉም እኩልነት የተከበረባት ኢትዮጵያ ትፈጠራለን ነገር ነው። ስለዚህ የመገንጠል እንትን ድሮንም ቢሆን የዛን ጊዜ ደግፍ በዛ መስመር ከሞላ ጎደል ደግፌ አላውቅም ወይም በዛ አቅጣጫ ተንቀሳቅሼ አላውቅም። ብዙ የኦነግ አባሎች ጓደኞች ናቸው የማውቃቸው፣ ዳውድ ኢብሳን ጨምሮ። ያው ልዩነታችንን እንዳለ የሆነው ትግሉም ለእርሶ ኢትዮጵያዊነት ማለት ምን ማለት ነው? የኢትዮጵያዊነት ማለት የኢትዮጵያ ሕዝብ በአብዛኛውም በእኩልነት የሚያስተናግድ የፖለቲካ ስርዓት ሁልጊዜ ደጋግሜ የሚለውን እኔ ምንድን ነው ሁላችንም በእኩልነት የምታስተናግድ ዲሞክራቲክ ኢትዮጵያ እንድትፈጠር ነው። የኔ ኢትዮጵያዊነት እሱ ነው። በተለይም አጠንክሬ አስረግጬ ብዙ ጊዜ የሚናገረው የኢትዮጵያዊነት ሰርቲፊኬት ሰጪም ከልካይም መኖር የለበትም። የኢትዮጵያዊነት ሰርቲፊኬት ሰጪም ከልካይም መኖር የለበትም። ከኢትዮጵያ የምገነጠላለሁ የሚለው አንድ ቡድን በአንድም ድርጅት ራሱን ሊሞክር ይችላል፣ ግን ለኢትዮጵያ ሕዝብ አይጠቅምም። በጋራ በሰፊ ሀገር መኖሩ፣ ሁላችንም በእኩልነት የሚያስተናግድ ፖለቲካ ስርዓት መፍጠሩ፣ ሁላችንም በእኩልነት የምታስተናግድ ዲሞክራቲክ ኢትዮጵያን መፍጠሩ ይመረጣል የሚል ነው። አቋሜ ከዚህ የሚመለጭ ነው ማለት ነው። እስኪ ወደ ዩኒቨርሲቲ ልመልሶትና ያኔ ከአርባ በላይ መምህራን ተባረው ነበር፣ እርስዎ ግን አልተባረሩም። እንዴት ተረፉ? እኔ ከኋላ እንደሰማው ክራቴራው ስለማላሟላ ነው። ክራቴራው በዛን ጊዜ አዲስ አበባ ዩኒቨርሲቲ ምንድነው የትምክህተኞች አሲምባ ነው ተብሎ ነው በአቶ መለስ የተሰየሙ። ስለዚህ ያንን አሲምባ ለማፍረስ ነው። ምን ማለት ነው? በትምክህተኞች ተሰብስቦ የኢህአዴግን የፖለቲካ መስመር የሚቃወም የምሁር ምንድን ነው የሚባለው የምሁር አምባ ተብሎ በስፋት የዛን ጊዜ ምሁር የተከማቸው አዲስ አበባ ዩኒቨርሲቲ ውስጥ ነው። እንደ ዛሬ ዩኒቨርሲቲዎች በየቦታው አልፈሉም ነበር። ስለዚህ ያን ኢህአዴግ አልተዋጠለትም። ድሮ ትቶት የሄዱት ዩኒቨርሲቲ እና ተመልሶ ሲመጡ ያዩት የገጠማቸው ዩኒቨርሲቲ በተለይም ጸረ ኢህአዴግ አቋም ላይ ተማሪው ላይ ተመስሎ ተቃዋሚ እነሱ መቃወማቸውን አልተዋጠላቸው። ይሄ ትምክህተኞች ሴራ ብሎ ነው እንትን ያደረጉት ይመስለኛል። በተለያየ መንገድ አንድ
የዘር እንትንም ወይ ግንደም ያንን ክራተር አማላ ትምክተኛ ተብዬ መከሰስ አልችልም። አዎ ስለዚህ አንድ ብሔርም ላይ ያተኮረ ነበር ማለት ነው። ያተኮረ ነበር ይመስለኛል። በየትኛው ብሔር ላይ? በአማራ የሚባለው ብሔር ላይ። ምክንያቱም እኔ እስከሚገምጠው ድረስ ከ42 ማህመራን ወደ 33 34 35 ከዛ ብሔር የወጡ ናቸው ከሞላ ጎደል በዛ። እኔ እስከማውቀው ድረስ አንድ ትግሬ፣ አንድ ኦሮሞ፣ አንድ ደቡብ፣ አንድ ምን እየተባለ ነው በብዛት ወጣቶችን ጀምሮ በብዛት የተባለ ነው አማራ ከሚባለው ብሔር ነው። ስለዚህ ያም አለ። ሌላው ደግሞ ይመስለኛል በተወሰነ ደረጃ በተማሪ ንቅናቄ ውስጥ አልፏል የሚባሉትን አልነኩ ይመስለኛል። ለምሳሌ እነ ዶክተር ሼቱ ጮለ የመሳሰሉ ሰዎች ነበሩ፣ አልነኳቸው። በዛም ተጨማሪ እንትን አልፎ ሊሆን ይችላል። እነዚህ ትምክተኞች ትናንት ተነስቶ ትግላችንን ተቃወሙ አይነት ነገር ንዴትና ብስጭት በኢህአዴጎች ዘንድ የነበረ ይመስለኛል። እንዳውም በኋላ አንድ ፈረንጅ ለአቶ መለስ ዩኒቨርሲቲውን ዝም ብላችሁ ብትተው ምን አለበት ብለን ጠይቄን በጣም በተቆጣ ቋንቋ እንዳውም ይፍረስ ብለን ነበር። አሁን ትንሽ መሻሻል ጀምሯል እንጂ ይፍረስም ብለን ነበር። አዲስ አበባ ዩኒቨርሲቲ እንዳለ አዲስ አበባ ዩኒቨርሲቲ አቶ መለስ ናቸው። አቶ መለስ እንደዛ ብሎኛል ብሏል። አንድ ፈረንጅ አብሱ የፈረንጅ ስሙን እንትን ማለት አልፈለግም እንጂ ያሉ ፈረንጆች ነበሩ። መለስን ሄደው በዚህ 42ቱ ከተባረሩ ምን ካሉ በኋላ አነጋግሯል። ዩኒቨርሲቲውን በገለልት አካዳሚክ ነፃነት ብታከብሩ ምን አለበት በሚል ደረጃ እና እንደ ምሁርም እንደማይቆጥር እና የትምክተኞች መንጋ አይነት ነገር እና ብሎ እንደሚያስብ አይነት ነገር ነበር የነገሩን። ወደ ኤፍዩ ወደ ኦፌኮ ምስረታ እስቲ እንምጣ። መቼ ተመሰረተ? እንዴት የተመሰረተው? 1988 ነው። በአጋጣሚም ነው ለነገሩ ታስቦበት ማን ነው ፕላን ተደርጎ ምን ተደርጎ የተፈጠረ ሳይሆን ምን ሆነ ዝም ብሎ በአጋጣሚ ይመስለኛል። ምንድን ነው መሰለ የሆነው በፈረንጅ 87 አካባቢ ይመስለኛል 87 አሜሪካ ሚችገን ዩኒቨርሲቲ በኢትዮጵያ ላይ አንድ ጥናት ጉባኤ አዘጋጅተው ነበር። በፖለቲካል ሳይንስ ተማሪ ስለሆንኩኝ ፖለቲካል ሳይንስ ነክ የሆነ ነገር ለዛ ስብሰባ ማቅረብ ነበረብኝ። በእዛ ላይ ለነገሩ ያን አክል ትልቅ ነገርም አይደለም፣ ግን ህብረ ብሔር ሀገሮች አንድን ህብረ ብሔር ሀገር ወደ ዲሞክራሲያዊ ስርዓት ለመለወጥ የሚቻልባቸው መንገዶች የሚል አይነት ነገር በእንግሊዝኛ ሀው ቱ ዲሞክራታይዝ ማልቲ ኤትኒክ ሶሳይቲ ኦፍ ኢትዮጵያ አይነት የሚመስል ወረቀት አቀረብኩኝ። እዛ ወረቀት ተከትሎ ቪኦኤዎች አንዳንድ ጥያቄዎች ይጠየቁኝ በዛ ወረቀት ላይ። ከዛ ወረቀት ያ ወረቀት እኔ ከጠበቅኩ በላይ ደና ሆኖ መውጣቱ በተለይ ዘመዶችን በጣም ነው ያበሳጫቸው የሚመስለው እና በዛን ጊዜ የኦሮሞ ብሔርተኞች ከዚያ በኋላ ደስተኛ እንዳልነበሩ አወቅኩኝ። ደስተኛ የነበሩ ደግሞ የዛን ጊዜ አሁን ጦቢያ አይነት የዛን ጊዜ የታወቁ ጋዜጦች በዚህ ጥያቄ ላይ ጠያየቁኝ። ፖለቲካ እስከገባኝ ድረስ ህብረ ብሔር የሆነችውን ኢትዮጵያን ወደ ዲሞክራሲያዊ ስርዓት መለወጥ በሚቻልባቸው መንገዶች ላይ ኢንተርቪው ሰጥቷል። ያ ኢንተርቪው ጦርነት አስከፍተብኝ፣ ቀላል ያልሆነ ጦርነት አስከፍተብኝ በኦሮሞ ብሔርተኞች አካባቢ። እኔ እንኳን ብዙ አልጎዳሁኝም፣ ማን ብዙ እንትን አልነበረም፣ ግን አላስፈላጊ የሆነ ጦርነት ተከፈተብኝ። ያ ጦርነት ዝርዝር ውስጥ መግባት አልፈልግም። አንድ ቦታ ላይ በተለይ ደርሶ ትንሽ መስመር የሳተ ነገር ጨመሩበት። በተለይ አንድ የታወቀ የዚያን ጊዜ ሞቲቪ የሚባል ልጅ ነበር። እኔን አያገኝም፣ ግን ብዙ ጽፏል። ቅርብ ጊዜ እንኳን መጽሐፍ ጽፎ
ይቅርታ ጠይቀዋል አሉ። አላነበብኩትም፣ ተሳስቼ ነው እነዛ ሳጠቅ የነበረኝ እና ያ ለምሳሌ አንዱ በጣም አበሳጨኝ። ወንድሙን ቆሞ አስገድሎ የበለ 17 ዓመታት የደርግ ባለስልጣን ነበር የሚል አይነት ነገር ሲጻፍ ትንሽ ተሰማኝ እና ወደ ፈለግኩኝ ጭቅጭቅ ገባሁ። ያ ጭቅጭቅ ደግሞ አንዳንድ ኦሮሞ አካባቢ ሲንቀሳቀሱ የነበሩ ልጆች አይ እንደዚህ ከሆነ የና ወደግ መስመር የሌሎቹ መስመር የትም አደርስም ብለህ ካመንክ ለምን አንተ በምታምንበት መንገድ እና መስመር ለምን ድርጅት አይፈጠርም ብሎ ድርጅት ወደ መፍጠሩ ገባ። ስለዚህ ያ ነገር ባይፈጠር ኖሮ ድርጅት የመፍጠር ምንም መሳብ አልነበረም። አላማ አርጋችሁ የተነሳችሁት ያው በኢትዮጵያ አንድነት ላይ የሚያምን ቅድም እንዳልኩ ፖለቲካ እስከገባኝ ድረስ አሁን ኢትዮጵያ ባለችበት መንገድ ለሁሉም ኢትዮጵያዊ የሚሻለው ሁሉንም በእኩልነት የሚያስተናግድ ዲሞክራሲያዊ የሆነ የፖለቲካ ስርዓት መፍጠሩ ነው። ለሁሉም ኢትዮጵያ ኦሮሞን ጨምሮ ማለት ነው። በተለይ ኦሮሞ ደግሞ ለመገንጠል አመቺ ህዝብ አይደለም። በጂኦግራፊም ደረጃ፣ በታሪክም ደረጃ፣ በብዛትም ደረጃ አመቺ አይደለም እና በአብዛኛው ኢትዮጵያ ሰፍቶ እና በብዛትም የሚኖር ህዝብ ነው። ቢሆን እንኳን ሌሎች የኦሮሞ በላይነት መጣብን ብሎ የሚሸጉ ወደ መገንጠሉ እንትን ቢያደርጉ እንጂ ለኦሮሞ ጥሩ ካንዲዴት አይደለም የምል እንትን አለኝ ለመገንጠል ማለት ነው።